እስከዛ እስኪ በርካታ ጉዳዮች አሉን። አንድ ሁለቱን እያነሳን እንሂድ። ከሀገራችን ጉዳዮች ላይ እንጀምርና ጀነራተሩን የሚያስነሳ በመጥፋቱ በሀገራችን ልክ ሆስፒታል ለሰዓታት ስራ ቆሞ ነበር ይላል። እንግዲህ እኔ ነበርኩኝ በቦታው የነበርኩት። ይሄ ከሌላ ሚዲያ የተቀዳ አይደለም። ቦታው ሚኒሊክ ሆስፒታል ነበር። ጠዋት 3 ተኩል አካባቢ ነበር መብራት ጠፋ ተባለ። ህክምና በጣም በርካታ ሰዎች ህክምና ሲያደርጉ የነበረው በየቢሮው የተቋረጠ ቆመ። ዶክተሮች እየወጡ ሄዱ። ከዛም በኋላ እኔ በቀጥታ ወደ መብራት ኃይል ነበር። እርግጠኛ በቃ መብራት ኃይል ነው ሲሉኝ ጊዜ ወደ መብራት ኃይል እየደወልኩኝ ነበር። እንግዲህ መብራት ላይም እንግዲህ የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላን አግኝቻቸው ነበር። በዚህ አጋጣሚ እጅግ በጣም ነው የማመሰግነው። ቴክስት ነው ያደረኩላቸው። ያው ሚኒሊክ በርካታ ታማሚ ስለ በጣም እጅግ በርካታ ሰዎችን ነው የሚረዳው እና ሚኒሊክ ሆስፒታል እጅግ በርካታ ሰዎች ነው የሚፈወሱበት። ከገጠር ከ14ቱም ክፍለ ሀገር የሚመጡ በጣም ከፍተኛ ጫና ያለበት ሆስፒታል ነው። ከዛ መብራት ጠፍቷል ብዬ አስተዛዝኝ ላኩላቸው። ወዲያው ለዲስትሪክት ሰዎች ልከው አቶ ሽፈራው ወዲያውኑ መብራት ኃይሎች ከ30 ደቂቃ ከ40 ደቂቃ በኋላ ነው የደወልኩት። እኔ አንድ 20 ደቂቃ አልፈጀም። ከአንድ ሰዓት በኋላ መጡ። ችግር አለበት የተባለው ቦታ ሁላ እየታየ ነበረና ታይቶ መጨረሻ ላይ ምን ቢሆን ጥሩ ነው ጀነሬተሩ ቆጣሪ መልሶ ነው ቆጣሪዋን እንዲህ መመለስ አቅቷቸው ነው ከሁለት ሰዓት በላይ የቆየው እና ለሊት ሁላ ሲቋረጥ ነበር አሉ። እና እንዴት ተብሎ ቴክኒሽያኖች አሉት ራሱ ድርጅቱ እጅግ በርካታ ቴክኒሻኖች አሉት። ቴክኒሻኖቹ መጡ። በዚህ አጋጣሚ የሚመሰገኑ ሰዎች አሉ። አንዳንድ ቦታ ላይ ስራ አስኪያጁ ዶክተር ታደሰን እንዲሁ ስልኩን አግኝቼ ቴክስት አድርጌለት ነበር። ስብሰባ ላይ ነኝ አለና በጣም በሚገርም ሁላ ሜዲካል ዳይሬክተሩን አናግረው ብሎ ቴክስት አደረገልኝ። ሜዲካል ዳይሬክተሩን ደወልኩ። መንገድ ላይ ዶክተሮች እያናገረ ነበር ሐኪሞች። እሱ ጋር ራሱ አንድ 15 ደቂቃ ፈጅቻለሁ ቆሜ አናግሮ እስከሚጨርስ። ከዛ በኋላ አይ እንዲህ ነው ላግዛችሁ ነው ነበር የሚል እንግዲህ ወደዚህም አይመጣም ነበረ። ህክምና እንደተቋረጠ ነው እና ምንድን ነው ስል አይ እኔ ሜዲካል ዳይሬክተር ነኝ አይመለከተኝም፣ ነገር ግን የሚመለከተውን አካል ላገናኝህ ብለው ቴክኒሽያን ሊያገናኙኝ ወሰዱኝ። ቴክኒሽያኑ ጋር ስንደርስ አይ ሜዲካል ዳይሬክተርም እኮ ቢሆን ያው ህክምና እየተቋረጠ ሲሆን እንዲህ ለጨዋታ ነው ህክምና እየተቋረጠ ነው፣ ምክንያቱም ዶክተሮቹ መብራቱን አይተው ውልቅ ውልቅ እያሉ ወጡ። 30 ደቂቃ ቆይተው ስል ውልቅ ውልቅ እንዴት ትላለህ? እንግዲህ ውልቅ አማርኛ መሰለኝ እንግዲህ ተሳስቼ ከሆነ ይቅርታ ጠይቃለሁ። በሱ ረጅም ሰዓት ክርክር ያዙኝ። አማርኛ አነጋገርህ አጠቃረ ግድ ሊቀርና ይሄ መብራቱን እናስመጣ ተባለ። እኔ እዛው እንደቆምኩ አቶ ሽፈራውን ተሌላን አሁን በደጋሚ አመሰግናለሁ ፈጣን እርምጃ ነው የወሰዱት። መብራት ኃይሎች መጡ። መብራት ጠፋ ተብሎ በከባድ ሁኔታ ነው የጠፋው ነው ሰራተኛው የሚለው የነበረው። እዛ ያለው ሐኪም በሙሉ መብራት ኃይልን ያወግዝ ነበር። እንግዲህ ያው መብራት እንግዲህ ብዙ ጊዜ መብራት በመቆጣጠርም በመቆራረጥም ይጠፋልና ሁልጊዜ እንግዲህ አንዴ የሚያጠፋ ወይም ስሙ የጠፋ አካል ላይ መለደፍ አያስፈልግም። የሆስፒታሉ ችግር ነበር። ጀነሬተር አለው ከአንድም ሁለት። ጀነሬተሩ ማስነሳት በማቃታቸው ህክምና እጅግ በጣም እንግዲህ የሚገርምሽ ነገር ዳግማዊ ምኒልክ ለስድስት ወር ለአንድ አመት ከሁለት አመት በኋላ ከሶስት ወር ነው ተቀጥረሽ የምትመጪው። ወረፋ ማለት ነው እጅግ በርካታ ነው። እጅግ በምክንያቱም በመላ ኢትዮጵያ ላሉ ነው አገልግሎት የሚሰጠው። በዚህ አጋጣሚ እዛ ከነበሩ ዶክተሮች ውስጥ ይሄ መብራቱ ከመጣ በኋላ ምሳ ሰዓታቸውን ሳይቀር በተለይ ዶክተር እልፍ አላፍ የምትባል ዶክተር ስም ካሳሳትኩ ይቅርታ ጠይቄ በምሳ ሰዓቷ በርካታ ሐኪሞችም ነግረውኛል ሌሎቹ ወጥተው ምሳ ሰዓቷን ጭምር ስትሰራ ነበረ። ይሄ መልካም ነገር ነው። መልካም እንዳልሆነ ግን ሜዲካል ዳይሬክተር ተብሎ አንድ ሰው ተቀምጦ እኔን አይመለከተኝም ማለት ግን ከተቻለ ሐሙስ በስልክም አስገባቸዋለሁ እና ነገሮችን ወደ ሌላ እንደገና መብራት ጠፍቶ አይጠቅም የመብራት ኃይል ነው ችግሩ ብሎ ወደ መብራት ኃይል ሲያዞሩ ነበረና ይሄ አግባብ አይደለም። አይ ቲንክ አሁን የመብራት ኃይል ሰዎችን ስፖርቱን እያወራን ከእነሱ ጋር እየተነጋገር ነበር። ቀጥታ እነሱም ቴክኒኩን ወደ ምን ይመስላል የሚለውን ወደ በኋላ ይነግሩናል። ምክንያቱም የሆነ ቦታ ኮንታክት ሲያደርግ በጀነሬተሩ ነው ኤሌክትሪኩ የሚያልፈውና ጀነሬተሩ ይመልሳል። ለምን? አደጋ ለመከላከል። ጀነሬተሩ ከመለሰ በኋላ ያንን ቦታ ሄዶ ጀነሬተሩ ኦን ምንም አላደረጉ ብታይ ይመጡት ይሄ ማብሪያ ማጥፊያ እንደምትመልሽ አላችሁ እንደዛ ነው የመለሱላችሁ። እና በቂ የሆነ ኳሊፋይድ የሆነ ቴክኒሽያን ማስቀመጥ ነበረባቸው። በቂ የሆነ ቴክኒሽያን እዛ ቦታ መመደብ ነበረባቸው። በነገራችን ላይ ከቴክኖሎጂ ጋር የሚሄድ ሰራተኛ ማስቀመጥ ነበረባቸው። አሁን
የመጡትን ቴክኖሎጂዎች መገንዘብ የሚችል። ምክንያቱም አሁን ቴክኒክ ሰራተኛው ላይ ብቻ ብለ መለደፍ አትችልም። አዳዲስ የሚመጡ ማሽኖች አሉ፣ አዳዲስ የሚመጡ ቴክኖሎጂዎች አሉ። ላይክ ጀነሬተር ሲባል ጀነሬተር ብቻ አይደለም፣ ምን አይነት ጀነሬተር ስንት ከይቪ ይያለ ብዙ መትሄዳቸው ነገሮች አሉና እነሱ ነገሮች ከሰራተኛው ጋር አፕዴት እንዲሆን ሰራተኛው ከቴክኖሎጂ ጋር ማስኬድም አንዱ የሆስፒታሉ ኃላፊነት ነው። በዛ በጠፋ ሰዓት ላይ ኦፕራሲዮን ቴብል ላይ ኦፕራሲዮን ጠረጴዛ ላይ ህመምተኛ ቢሆን በህክምና ስህተት ነው ጠፋ የሚባለው? በኃይል መቆራረጥ ነው ጠፋ ሞተ የሚባለው? ያ ሰው ማን ነው ተጠያቂ የሚሆነው ስለዚህ ሰው ህይወት መጥፋት? እነዚህ ነገሮች ሰፋ አድርገው ማየት አለባቸው። እንኳን ሆስፒታል የሚያክል ነገር ይቀርና አሁን እኮ ሰው እንደ ቀልድ ለሚገዛው ቤት ራሱ መብራት ቢጠፋብኝስ ብሎ በሚጠይቅበት ዘመን ላይ ትልቅ ሪፈራል ሆስፒታል ላይ ሀገር ውስጥ አሉ ከተባሉ ቋሚ ሆስፒታል ውስጥ መብራት ጠፋ በሚል ሰበብ አንድ ሰው ቢሞት ማን ነው ተጠያቂ? እኛ ጋር አልተለመደም። በነገራችን ላይ ሐኪም ቤት ሄደው ሞተ ነው የሚባሉ ትልልቅ አርቲስቶችንም ከዚህ በፊት በተደጋጋሚ አንስተናል። ባለፈው ሳምንት ማስተር ነበር። እንዴት ሞተ፣ በምን ሞተ፣ ለምን ሞተ የሚል ገፍቶ የሚጠይቅ ሰው ስለሌለ ነው። እዚህ ሰዓት ላይ ግን አንድ ሰው ህይወት ጠፍቶ ቢሆን ኖሮ ማንን ነበር የምንጠይቅ ነው? ቴክኒሻኑን ነው? ዶክተሩን ነው? ሜዲካል ዳይሬክተሩን ነው? መብራት ኃይልን ነው? ምክንያቱም ሁሉም የተመደበለትን ኃላፊነት የመወጣት የራሱ ኃላፊነት አለበት። ሲቀጥል ቴክኒሽያኖች ውስጥ ቢሆን እዛ ቦታ ላይ መብራት ጠፋ አልጠፋ ተብሎ እኮ አይደለም መሄድ ያለባቸው። ኢሚዲየት አክሽን የሚወስድ ሰው፣ አፋጣኝ እርምጃ የሚወስድ ሰው እዛ ቦታ ላይ መገኘት የራሳቸው ኃላፊነት ነው። ምክንያቱም ሆስፒታል ነው፣ የሰው ነፍስ ነው የያዝከው። እንዴ ነፍስስ እንኳን እኛ ሀገር ነው እንጂ እንዲህ ሰው ነፍስ የቀለለብን እኮ ውጭ ሀገር ውሻ የሞተ ተብሎ እኮ 5 ዓመት 6 ዓመት እየተቀጡ ያሉበት ሁኔታ ነው ያለ። እንዴት ነው እንደዚህ ነፍሳችንን ያቀለለ? እኛ ኃላፊነት የለብንም ወይ? ሲቀጥል ለሚወሰዱት እርምጃዎች ደግሞ አይመለከተኝም፣ አማርኛን አስተካክል ተብሎ ካንተ ጋር ሰጠገባው እስከ መግባት ይልቅ ምን እናደርግ የሚል ወደ አክሽን ለምን አንሄድም? ሁለተኛ ህክምና ሲቋረጥ ደግሞ ሜዲካል ዳይሬክተር ይመለከተዋል ብዬ ነው የማስበው። በእርግጥ ከዛም በኋላ አሁን እስቲ ለሐሙስ በሰፊው እናቀርበዋለን። በርካታ ሰራተኞችንም ምናልባት ከኔ ይሆን ከሳቸው የሚል ጥፋቱን አነጋግሬ ነበር። ብዙ መረጃዎችን ሰብስቤ ነው የመጣሁት። ግን በእርግጥ ዳግማዊ ምኒልክ እጅግ በጣም የሚመሰገኑ ሰራተኞችም አሉ። እንደው አንዴ ከጫናው ብዛት ሁሉንም ሰው ማስደሰት አትችም እንጂ መልካም ያልሆኑም አሉ፣ መልካም የሆኑም አሉ። አሁን ምሳ ሰዓት በነገራችን ላይ ዳግማዊ ምኒልክ ብዙ ሰው ከአንገት በላይ ብቻ ይመስለዋል። አሁን በርካታ ህክምናዎችን ነው የሚሰጠው። ኦፕሬሽን የሚደረጉ አሉ። ኦፕሬሽን ላይ ሆኖ ቢቋረጥስ? አይ ቲንክ አናቅም፣ ይህም ተፈጽሞ ሊሆን ይችላል። ሰራተኛ አስተዳደር ነው የሚመለከተው ዶክተር ታደሰ። በእርግጥ ቦታው ላይ አልነበረም። በቴክስት ከእሱ ጋር እጅግ በጣም ከአቶ ሽፈራው ጋር በተለይ ከሲኦ ጋር እኔ ለምንም ጉዳይ ተጠቅሜ አላቅም። እዚሁ ኢትዮ ማዕድ ላይ አንዴ ሰዎች ተቸግረው ብቻ መብራት እንዲህ ተቸገርን ብሎ አይ ቲንክ ከዚህ ከአምስተኛ ፖሊስ ጣቢያ አካባቢ ለነሱ በጣም ረጅም ጊዜ ቆየ። ከሁለቱ ዓመት በት ተጠቀ ለራሴ የተጠቀሜበት አላቅም፣ ግን እዛ እጅግ በርካታ ሰዎች የሚጠቀሙበት ሆስፒታል ነው ብዬ ነበር። እሳቸውም አላሳፈሩን። አቶ ሽፈራው መልስ ስናገኝ ሲመጡ ቀላል ነገር አሁን እንደምናልሽው ቴክኖሎጂም አይደለም ማንኛውም ቆጣሪ እኮ የእኛም የቤታችንም ቆጣሪ እኮ አይተሽው ከሆነ አደጋ ሲመጣ ይመለሳል። ልክ እንደዛ ነው ጀነሬተሩ የመለሰው። እኔ ቦታው ላይ ስለነበርኩ ነው የመለሱላቸው። ምንድን ነው ከዛ ያለውን እንግዲህ ራሳቸው አስተካክለውታል። ካስተካከሉ በኋላ ይሄ ቆጣሪ ኮንታክት የሚያደርገው ሌሊቱ ሙሉ ሲጠፋ ነው ያደራሉ። በነገራችን ላይ ሆስፒታሉ ሌሊቱ ሙሉ በመብራት ሲቸገሩ ነው ያሉት። እና ቆጣሪው ላይ ከመለሰ ሄደሽ ይሄንን ቆጣሪውን የመለሰውን ነገር መልሶ ወደዚህ መመለስ እስቲ አይ ቲንክ ከሄልፕ አቶ ሙሉጌታ እየደወሉ ነው እና ላስገባቸው። ሄሎ አቶ ፈለቀ እባላለሁ ከብስራት ኤፍኤም ነው። አየር ላይ ሆኜ ያነሳሁሎት ቅድም ተነጋግረን ስለነበር አጣርተው ከመጡ ያው ያለኝ መረጃ የመስመር የተቋረጠው ይስጣሉ መስመር የተቋረጠው በራሳቸው የውስጥ መስመር በተፈጠረ ችግር ነው። በኢንተርናል ኢንስታሌሽን ምክንያት ነው የተቋረጠው። ከዛ በኋላ እኛ ባለሙያዎች ቦታው ላይ ሲሄዱ ከዩቲሊቲ አቅጣጫ ምንም የተፈጠረ ችግር እንዳልነበረ አረጋግጠው የራሳቸውን መስመር አገናኝተው መጥተዋል። ስለዚህ ከእኛ ከተቋም አንጻር ምንም የተቋረጠ መስመር የለም። ጥሩ ነው። እሱን እኔም አሁን እያወራ ነበር ቦታ ላይ ሆኜ አረጋግጫለሁ። ግን ለሌሎችም ሆስፒታሎች ለሌሎችም ትምህርት እንዲሆን ነው። እጅግ በርካታ ሰው ለሁለት ሰዓት ያህል የተቋረጠው እኔ ቦታው ላይ ነበርኩ። ሕክምና ተቋርጦ ነበረ እና እጅግ በርካታ ሰው መብራት ኃይልን ያው ብዙ ጊዜ ወደ መብራት ኃይል ስለሆነ ስማችሁም ጥሩ ስላልሆነ እንግዲህ ካለው አቅርቦት አንጻርም ከተለያየ ነገር ወደ እናንተ ነበረ ጣቱን ሲጠቁም የነበረውና እንደዚህ አይነት ነገር በተደጋጋሚ ይገጥማል። እንዴት ነው ሆስፒታሎች አካባቢ በተለይ ምን ያህል ጥንቃቄ ታደርጋላችሁ? ሆስፒታሎች አካባቢ በልዩ ሁኔታ ጥንቃቄ እናደርጋለን። መስመር ተቋረጠ ከተባለ ቅድሚያ ፈተና እናስተናግዳለን።
ግን መስመር ሲቋረጥ ከ አሁን በሁለት ክፍለን ማየት እንችላለን። እስከ ቆጣሪ ድረስ ያለው የዩቲሊቲው ኃላፊነት ነው። ብልሽት ካለ ሜንቴን እናረጋለን። ዩቲሊቲ ግልጽ ያርጉልን ለተመልካቾች ለአድማጮች። ለምሳሌ እንደ ኢትዮጵያ ኤሌክትሪክ አገልግሎት እስከ ቆጣሪ ድረስ ያለው መስመር ላይ ችግር ከተፈጠረ እኛ ወዲያውኑ ጠግነን አገልግሎት እንዲያገኝ እናረጋለን። ቤታቸው ውስጥ ወይም ከቆጣሪ በኋላ ያለው መስመር ላይ ችግር ከተፈጠረ ግን በራሳቸው ባለሙያ ያስፈትሸው አገልግሎቱን ማስቀጠል የነሱ ኃላፊነት ነው። ስለዚህ ልክ ኤሌክትሪክ አገልግሎት የሚቋረጥበት ጊዜ ችግሩ ከአቅርቦት ነው ወይስ ከራሳቸው የውስጥ መስመር ችግር ነው የሚለው መጀመሪያ ቼክ ቢያደርጉ ጥሩ ነው። ከዛ በኋላ ወደኛ ቢደውሉ በእኛ በኩል ችግር ካለ ኢሚዲየትሊ ቶሎ ሰርቪሱን እንዲያገኙ እናደርጋለን። አሁን ግን የተፈጠረው ችግር የራሳቸው የውስጥ መስመር ላይ የተፈጠረ ችግር ነው። መስመሩ ሾርት ሰርኪት ነበረው። የእነሱ ብሬከር መለሰ። ብሬከራቸውን ቼክ ማድረግ ሲገባ መብራት ተቋረጠብን በሚል ለረጅም ጊዜ አገልግሎት ሳያገኙ እንደቆዩ ነው ያለኝ መረጃ። አዎ፣ እሱን በደንብ አስረድቼዋለሁ። እኔም ቦታው ላይ ስለነበርኩ ከእርስዎ እንደውም መረጃ ሰብስበውን አሁን ቦታው ላይ ስለነበርኩ አሁን በደንብ እያስረዳሁት እያለን የመጡት። ምናልባት አንድ ጥያቄ የምጠይቀዎት ከግቢ ውስጥ ለሆነ ነገር ብሬከር ለመለሰ ነገር እናንተን ተጠያቂ ያደርጓችኋል? የውስጥ ጥገናም ጭምር ሰጣላችሁ ጀነሬተሩን እንደገና ለመሃል ላይ? የውስጥ ጥገና አንሰጥም። ከቆጣሪ በኋላ ያለውን አዲስ ቆጣሪ ሲጠይቁ እኛ መስመር የምናደርሰው እስከ ቆጣሪ ድረስ ያለውን ነው። ከቆጣሪ በኋላ ያለውን ግን በራሳቸው ባለሙያ የውስጥ መስመር ይዘረጋሉ። ብልሽትም ሲያጋጥም የጥገና ስራው የሚከናወነው በራሳቸው ባለሙያ ነው የሚሆነው። ስለዚህ ከውስጥ ያለውን ያው እናንተ መታችሁ ቅድም ብሬከሩ ምናምን ያስተካከላችሁት በትብብር ነው እንጂ እንደ ግዴታ የለበትም ማለት ነው። ኢንተርኔት ሆስፒታል ስለሆነ ለማገዝ በሚል ነው እንደዛ ያደረግነው። ጥሩ። እንግዲህ በተደጋጋሚ እኔ መብራት ተቋረጠ ብዬ ወደ እናንተ ደውዬ ነበር፣ ወደ ኃላፊዎችም እኔም ትንሽ ተሰምቶኝ ስለነበረ ነው። ዋናው መፍትሄ ማግኘቱ ነው። ሆስፒታሉ ብዙ ህዝብ ስለሚረዳ ነው። አቶ ሙሉጌታ ግን ያው ድንገት ስለገቡ ስልክ ላይ ቀደም ተደዋውለን ሲደውሉ፣ አቶ ሙሉጌታ ማን ናቸው? እስኪ ራስዎትን ያስተዋውቁና በዚሁ እንሰነባበት። ሙሉጌታ እባላለሁ። የምስራቅ አዲስ አበባ ዲስትሪክት ዳይሬክተር ነው። እናመሰግናለን አቶ ሙሉጌታ። ሌላ መልእክት ካሉት ማስተላለፍ ይችላሉ። አመሰግናለሁ። በሌላ ፕሮግራም እንገናኛለን። ጥሩ፣ እናመሰግናለን። እሺ። እስኪ ይሄን ነገር ምናልባት በዚሁን ተሆና ምናልባት ከሚኒሊክ ሆስፒታል አስተዳደሮች ጋር ሐሙስ ያለው ነገር ምን ተፈጠረ? ለሌሎችም አሁንኛ ይሄኛውን ችግር ለመውቀስ አይደለም ወይ ግለሰቦችን ለመውቀስ ሳይሆን ጥንቃቄ ማለት አሁን ቅድም እንዳልሽው ብዙ ሆስፒታሎች ላይ በጥንቃቄ ጉድለት የብዙ ሰዎች ህይወት እንደሚያልፍ ተናግረናል። ብዙ ሆስፒታል ላይ ደግሞ የሚገርምሽ አንዳንዶቹ በመሳሳታቸው ጭምር ለጽድቅ ጭምር የሚሰሩ ከመንፈሳዊ ነገር ሙስሊሞችም ክርስቲያኖችም ጋር አያይዘው የሚሰሩ እጅግ በርካታ ባለሙያዎችን ማይቻሉ፣ ግን ግድ የሌላቸው ደግሞ ያው ብዙ ጊዜ ያለው ነገር ስለሆነ ብዙ ጊዜ ያላቸውንም ነገሮች የሚፈጽሙ አሉ። አድማጮቻችንን እንግዲህ ትንሽ ዘነጋናቸውና የተወሰኑትን መልእክት እናሰማና ባይሆን ረፍት አድርገን እንመጣለን። ኢትዮ ማእድ በፋን መልቲሚዲያ ከተወዳጁ ጣቢያ ብስራት ኤፍኤም 101.1 ጋር በትብብር የሚያቀርበው ልዩ የመስናኛና የቁም ነገር ዝግጅት ኢትዮ ማእድ። በወቅታዊ ሁነቶች የጠቅላላ ዕውቀት ግንዛቤውን በሚያሳድጉ መረጃዎች፣ በስፖርት ወሬዎችና ለእርሶ ተዝናኖት በሚመጥኑ ልዩ ልዩ ጉዳዮች ላይ የሚያተኩር የተሟላ የመረጃ ማዕድ ኢትዮ ማዕድ። ይሳተፉ፣ ይሸለሙ፣ አብዝተው ያትርፉ። ኢትዮ ማዕድ በሳምንት 2 ቀን ሰኞ ከምሽት 2 ሰዓት እስከ 4 ሰዓት፣ ሐሙስ ከአመሻሽ 12 ሰዓት ከ30 እስከ 2 ሰዓት ለዛ ባለው አቀራረብ አየር ላይ ይውላል። ኢትዮ ማዕድ የሚያዳምጡት ብቻ ሳይሆን የሚሳተፉበት ፕሮግራም ኢትዮ ማዕድ።